ረዳን ሆነ ነራገር የደኑ ረዳን ወትደኑ ረቢው ይደኑ አረዳን ሆነ አባሻውር ኃይለን ፍታውራሪ አለማይው ደጃዝማች ነው ደምሲያኑ ወይ በላይ ዘለቀ አሳምኖ ጽየንገርናን ተወንና ቴናደራ አረዳን ሆነ ደኑ ሆነ ሱሪ ተካ ጎበዛል ወጣም ወይ አለን አለን አማራ ጁዳ አማራ ጁዳ አማራ ጁዳ ኢትዮጵያ አለ ጁዳ ሰው ይሳሪያን ጀነ ጠይታ አንጠልጥያ ይወንዶች ፋል ነበሩ ያይሪ ባርካችሁ በሰላም ተመለሱ ደኑ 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 አራባሪያው ዘንዘር ማቀራ ሳምነው ማነ ከደን ሆነ ምራገር የደኑ ምረዳን ወትደኑ ምረቢው ይደኑ ምራገር የደኑ አራዳን ሆነ ዳን ሆነ ረዳን ሆነ ምራገር የደኑ ምረዳን ወትደኑ ምረቢው ይደኑ አራዳን ሆነ አባሻውር ኃይለን ፍታውራሪ አለማይው ደጃዝማች ነው ደምሲያኑ ወይ በላይ ዘለቀ አሳምኖ ጽየንገርናን ተወንና ቴናደራ ምራገር የደኑ ምረዳን ወትደኑ ምረቢው ይደኑ አራዳን ሆነ አባሻውር ኃይለን ፍታውራሪ አለማይው ደጃዝማች ነው ደምሲያኑ ወይ በላይ ዘለቀ አሳምኖ ጽየንገርናን ተወንና ቴናደራ አራዳን ሆነ ደኑ ሆነ ሱሪ ተካ ጎበዛል ወጣም ወይ ከራገር የነነ ምረዳን ወትደኑ ምራገር የደኑ ምረቢው ይደኑ ምራገር የደኑ አራዳን ሆነ ለከርናው ኢትዮጵያ የምትሰቃይ ዛሬ ብቻ አይደለም ትግራይ እንደ በግ እንደ ፍየል ጣላት መጎተት ይወዳሉ ላይሆንላቸው ላይሳካላቸው እና ዛሬ አገራችን እናሸንፋለን እናንተን በቀኝ መልሶ በቀኝ ይመልስልን በላይ ዘለቀ በላይ ዘለቀ በላይ ዘለቀ ጅግናው ዙሮ ገርግሮ ዙሮ ገርግሮ አገሩን ለሰው አልሰጥም ብሎ አነሱ በዙ ማለት ምንድን ነው እንግጠማቸው ድሮ ለእግዚአብሔር ነው እናሸንፋለን ለከርናው ወደ ሱን መሳሪያ ይነጀነ ጠይታ አንጠልጥያ ይወንዶች ፋል ነበሩ አሳምነው ጽየን ከደን ሆነ ደኑ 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 አቶ እንዳልካቸው ተስፋ ይባላለሁ ያው እንግዲህ የህወሓት ጁንታ በክልላችን ብሎም በሀገራችን ላይ የደቀነውን የህልውና አደጋ ሁላችንም የምናየውና በተለያየ ሚዲያም እያንዳንዱ ነገር የምንሰማው በርካታ ጊዜ አሳልፈናል
ይሄን ደግሞ ተቀላቅለን ሁላችንም ይሄደንም ይሄን ነገር መቀልበስና ማስቸኮይ ከክልላችንም አስወጣተን ድራሹን ማጥፋት ካልቻል የከፋ ከዚህ በለጠ የከፋ ሰባዊውና በተለያየ በርካታ ችግሮች ሊያደርስ ስለሚችል እኛ ሄደን ይሄን ነገር መከላከል ካልቻል ማንን ሄድ ብለን ማን የሚቀርበትና ምንም አማራጭ ስለሌለ እኛ ሄደን ሁላችንም ነገም ደግሞ ሌላ ሰው የሚከተል ሰው ይኖራል ብለን አስባለን። ሄደን ይሄን መስመራስ ይዞ ለመመለስ ነው። እንግዲህ እንደምታዩ ይሄ የአማራ ህዝባዊ ሰራዊት ፋኖ ነው ተሰባስቦ ተማምሎ እስከዚህ ቀደም ተዘጋጅቶና በቂ ዝግጅት አድርጎ በማንኛውም ደረጃ ሲጠባበቅ የነበረ ኃይል ነው። አሁን ግን በተሰጠው አቅጣጫ መሰረት ሁሉም እንዳልሁ ለመጨረሻ ጊዜ ያለውን ነገር ጽዱ አድርጎ በውጤት ለመመለስ ተማምሎ የመጣ ኃይል ስለሆነ እዚህ ያለው ማሁን ምናልባት ተቀጣ የሚመጣም ኖር ይችላል። እስከዛ ድረስ ግን በየአካባቢያቸው ሁሉ ነቅቶ አካባቢውን ጽዱና ከማንኛውም ሰርጎገብ እንዲሁም ደግሞ በፋኖስም የተደረጁ በርካታ ችግሮች ወይም ደግሞ ሌቦችም ሊኖሩ ይችላሉ በፋኖስም ይነግሩ እነሱን እየተከላከለ በሰዓቱ ደግሞ እነሱ ደግሞ ሲጠሩ እንዲሁ መጣው ከኛ ጋር ምናልባት ተጋግዘን ካማራ ክልል ንጹህ አድርገን አስመስክረንም እንደምንመለስ ነው ቃል መግባት እንፈልገው በፋኖስም ማለት ነው። አላዩ አሌ አላዩ አሌ አተማነ አሌ አተማነ አሌ አን ሁለት ሶስት የአማራ ህዝባዊ ሰራዊት ፋኖ በደንበጫ የተመሰረተው ነሐሴ 6 2013 ነው። ተልእኮ ነው ስለን በወረዳ ደረጃ ደንበጫ ዙሪያና ደንበጫ ከተማ አቆቁመናል። ይሄን ጥሪ ስናስተላልፍ ለመጀመሪያ ዙር ዛሬ በመታየው መልኩ ሰዎችን ዘንየር ነው ማለት ነው። ጥሪው በአማራ ህዝባዊ ሰራዊት ፋኖ የተጠራ ነው። ስለዚህ ከመንግስት ጋር ተደጋግፎ ሆሆታ ሳይያስፈረግገው ወረፊት ለአማራ ክልል ብቻ ሳይሆን ለኢትዮጵያ ጭምር አለይታ ነው። ማናቸውም ኢትዮጵያዊ ሊደግፈው የሚገባ የአማራ ህዝባዊ ሰራዊት ፋኖ ነው። ምክንያቱም ምንም ጥርጥር የለውም ለአማራ ብቻ ሳይሆን ለኢትዮጵያ አለይታ ስለሆነ ሰው ከጫጫታ ወጥቶ የአማራ ህዝባዊ ሰራዊት ፋኖን ለሀገር የቆመ ለሀገር የሚሰዋ ከራስ በፊት ለህዝብ ከራስ በፊት ለሀገር የሚሰራ መሆኑን አምኖ ህዝባዊ ሰራዊት ፋኖን እንዲደግፍ ነው።